ሻከት እንዴት ትራንዚሽን መስራት እንችላለን ነው ስሙዝ ፕሌይባክ ስለማናገኝ ነው ማለት ሁለት መንገድ ይኖረናል ማለት ነው። ሰላም ይህ የኬሮል ኬዲ ዩቲዩብ ቻናላችን ነው። በዛሬ ቪዲዮአችን እንግዲህ የምናየው ምንድነው ሻከት እንዴት ትራንዚሽን መስራት እንችላለን ማለት እንደምንችል ነው ማለት ነው። ትራንዚሽን ማለት እንግዲህ እልልፍ ወይ ደግሞ እልልፍ ማለት ነው። ከአንድ ቪዲዮ ወይላ እንዴት ማለፍ እንችላለን የሚለውን ኮንሰፕት ነው ማለት ነው የማሳያችሁ። ወደ ሻከት ያው እንደምታዩት እንግዲህ ሻከት ላይ ሄደናል። እዚህ ጋር አንድ ማቴ ሁለት ፎቶና ሁለት አውዲዮ ፋይል አዘጋጅቼላችኋለሁ ማለት ነው። ስለዚህ እንዴት ሁለቱም እንዴት ትራንዚሽን መስራት እንደምንችል አሳያችኋለሁ። አሁን እዚህ ጋር ደግሞ ቀድሜ ነገራችሁ ፈልገው ትንሽ የድምጽ ችግር ሊሆን ይችላል። ምንድነው ስሙዝ ፕሌይ አናገኝም፣ ስሙዝ ፕሌይ ባክ አናገኝም። ሻከት ላይ ኤክስፖርት ስናደርገው ብቻ ነው የሚሻሻለው። ስለዚህ እሱን ኮንሲደር አድርጌ ልጀምር እወዳለሁ። እንደምታዩት እንግዲህ ይሄው እንደማንነው እንደ ትራክ ነገር ይኖራል። እሱ ምንድነው ስሙዝ ፕሌይ ባክ ስለማናገኝ ነው። ስለዚህ አሁን እንጀምር ማለት ነው። ትራንዚሽን ለመስራት ሁለት መንገድ ይኖራቸዋል። የመጀመሪያው አጭሩ እና ቀላሉ መንገድ ነው። ሁለተኛው ደግሞ ረጅሙ መንገድ ነው ማለት ሁለት መንገድ ይኖረናል ማለት ነው። ስለዚህ በመጀመሪያው መንገድ ስንጀምር ምንድነው እንግዲህ ከትራንዚሽን መጀመር ፈልጉ ቦታ ላይ ምንድነው ጫፍ ላይ ኮርነር ላይ ስትሄዱ ምንድነው እቺ ክብ ምልክት ትታያለች ማለት ነው። እሷን ድራግ አድርጎ ወደታች ስታርጓት እንደምታዩት እንግዲህ መስመር ይሰራልናል። የቪዲዮአችን ሁለተኛው መተላለፊያው ላይም ሴንቲንግ እናደርጋለን። ከዛ በኋላ ይሄው እንደምታዩት ምንድነው ማለት ነው እንትን አድርጎናል። ስለዚህ አሁን እንትን አድርገን ስናየው እንደምታዩት ምንድነው አስተላለፉ ምንድነው ክሮስ ዲዞልቭ የምንለው አይነት አስተላለፍ ነው ማለት ነው ያለው። ስለዚህ የኛው ቀላሉ መንገድ ነው። ለአውዲዮም ሴንቲንግ ማድረግ እንችላለን። ለአውዲዮአችን ከፈለግን ተመሳሳይ ነገር ማድረግ እንችላለን። እንደዚህ እልፈት ይኖራል ማለት ነው። ከሌላ ከመጀመሪያው አውዲዮ ወደ ሌላው አውዲዮ ማለት ነው እንደዚህ እልፈት አይተናል ማለት ነው። ስለዚህ እናንተ ምንድነው ክሮስ ዲዞልቭ ላፈልጉ ትችላላችሁ ወይ ደግሞ የተለያየ አይነት ልክ እንደ የተለያዩ አይነት ትራንዚሽኖች ልትፈልጉ ትችላላችሁ። ስለዚህ እሱን ከሆነ የምትፈልጉት ማለት ነው ሌላም ቴክኒክ ይኖረናል ማለት ነው። ሁለተኛው ቴክኒክ ቀላል ነው፣ ብዙም አትደናበሩ፣ በጣም ቀላል ነው የሚሆነው ማለት ነው። ስለዚህ ግልጽ ለማድረግ ምንድነው አሁን የመጨረሻዋን ምንድነው መተላለፊያውን ድራግ ታደርጉታላችሁ ወይ ደግሞ ጫን ብላችሁ ሆልድ ታደርጉት። ከዛ ወደ ሁለተኛው ቪዲዮ ማለት ነው ምንድነው ታስገቡታላችሁ ወይ ደግሞ አንድ ላይ ታቀላቅሉታላችሁ። ልክ ስታቀላቅሉት ምንድነው መሃል ላይ ኤክስ ይፈጥራል። እንደምታዩት ኤክስ ፈጥሯል። አውዲዮ ፋይሉንም እንደዛው በተመሳሳይ መልኩ ምንድነው ታቀላቅሉታላችሁ። ይሄው እንደምታዩት አውዲዮ ፋይሉ ላይም ቪዲዮ ላይም ምንድነው መሃል ላይ ኤክስ ፈጥሯል። ያቺ ኤክስ ምን ትባላለች? ትራንዚሽን ትባላለች። ስለዚህ ምንድነው ፕሮፐርቲስ ትገባላችሁ። መጀመሪያ ኤክስ1 ምንድነው ሃይላይት ማድረጋችሁን አትርሱ ወይ ደግሞ ክሊክ ማድረጋችሁን አትርሱ። ከዛ ፕሮፐርቲስ ላይ እንገባለን። ከዛው እዚህ ጋር እንደምታዩት ምንድነው ትራንዚሽን የሚል መጥቷል። ስለዚህ በዚህ ማለት ነው የተለያዩ ትራንዚሽን ማድረግ ይችላል። ብዙ አትደናበሩ። ስለዚህ አሁን ዲዞልቭ ኮን ይፈልግነው ዲዞልቭ ያው ማንኛውም እንትን ዲዞልቭ ማለት ነው። ዲዞልቭ ማለት ምንድነው ይሄኛው ማለት ዲዞልቭ ሊሆን ይችላልና ሌላ ብንፈልግስ የተለያዩ እንትኖች ልክ እንደ አይሪስ ሚክስ ኢንቨርት የተለያዩ እንትኖች አሉና እንዴት ማድረግ እንችላለን? ለምሳሌ አይሪስ ሰርክል ስንለው ማለት ነው አሁን ትራንዚሽን ስታዩት ምንድነው አያችሁት እንደዚህ ትራንዚሽን ያደርግላችኋል። ሶፍትነስ በደንብ ከፈለጋችሁ ደግሞ ሶፍትነሱን ትጨምሩታላችሁ። እንደምታዩት ሶፍት ሆኖ እንትኑልኛል ማለት ነው። ስለዚህ እንደዚህ ማድረግ ትችላላችሁ። አውዲዮንም በሴንቲንግ ማድረግ ትችላላችሁ ማለት ነው። አውዲዮ ትራንዚሽን ይመጣጣችኋል። ሚክስ ውስጥ ይገቡና ኤ2ቢ 50% ብታደርጉታላችሁ እዚህ ጋር መጻፍ ትችላላችሁ ማለት ነው። ከዛ በኋላ አንስሙት
ትራንዚሽን ለሁለቱም ሰርተናል። እዚህ ጋር ብዙ አማራጮች አላችሁ። ይሄ ብቻ አይደለም። እዚህ ጋር እንደምታዩት እንግዲህ ብዙ አማራጮች አላችሁ። ሚክስ ማድረግ ትችላላችሁ። ቪዲዮ ምንድነው ሚክስ ማድረግ ትችላላችሁ ማለት ነው። ስለዚህ ምንድነው ቀላል ይመስለኛል ትራንዚሽን በራሳችሁ ምንድነው በተለያየ ቪዲዮአችሁ ምንድነው መፈላሰፍ ትችላላችሁ ማለት ነው። እና ፌድ አውት እንዴት ማድረግ እንችላለን? አዱ ፌድ አውት እንዴት ማድረግ እንችላለን? አሁን እዚህ ጋር እንደምታዩት ቪዲዮ ሲያልቅ ቀጥታ ነው የሚያልቀው ማለት ነው። ስለዚህ ይሄን ሁለት መንገድ አለ። አሁን እንደነገርኳችሁ ቀላሉ መንገድ ምንድነው መጀመሪያ ከከባዱ ልጀምር። ፊልተር ውስጥ እንገባለን። ከዛ ማድረግ ፈልጉን ኦዲዮ ፋይል እንነካዋለን። ይሄን እንደምታዩት ክሊክ አድርጌዋለሁ። መስመር ላይ ቀይ ሆኗል። ቀይ መስመር አድርጓል። ስለዚህ ጋር ፕላስ እንገባና ሰርች ባሩ ላይ እንላለን ፌድ አውት ቪዲዮ ፌድ አውት አውዲዮ ይቅርታ ፌድ አውት እንልና ምንድነው ይሄው ፌድ አውት አውዲዮ ብሎ መጥቶና እሱን ክሊክ ስናደርገው ይሄው ፌድ አውት ያደርግልናል ማለት ነው። ስሙት። ቀላሉ መንገድ ደግሞ የሚሆነው ምንድነው ይሄንን እቺ ጥግ ላይ ነግራችሁ ነበረ። ጥግ ላይ የምትገኘው ማለት ነው። እንደዚህ ስቡ ልክ እንደዚህ ማምጣት ትችላላችሁ ማለት ነው። ፌድ አውት ማድረግ ፈልጋችሁ ስለዚህ እንደምታዩት ቀላል ማለት ነው። ኮርነር ላይ ገብታችሁ ስቡ አሁን እንደዚህ ፌድ አውት ያደርግላችኋል ማለት ነው። ስለዚህ ለዛሬ ቪዲዮአችን ምንድነው ስለ ትራንዚሽን አይተናል ማለት ነው። ቪዲዮንም አይዶንም እንደዚህ አድርጋችሁ ትራንዚሽን በሾርትካት እንደዚህ አድርጋችሁ መስራት ትችላላችሁ። የዛሬ ቪዲዮአችን ይመስላል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ።